سلام كبرات النا كبران لهذه يا ميديا واستغاثيوش عندما نلتشو ولا سا ابراهام نين ولت صوت فيديو تشينيش ما تشارو على الرجال ما رتلو كذا في نقرأ تشو الله باندان فيديو تشلي فيديو تشينيش يوم تو رياكشن دم سارا نقرأ تشو الله مكناتهم كذا في ليلوش بتوش لي سام ما تشو نقرأ تشي يوم تيسن ناكر لساميو تشو غرتا يفت ربا تشو نو مالت يال تبالة يال تحسبة نك خراسة أم تشي تناكر كهانة نكر يوم سارا تشو سره هون የሰማችሁን ቪዲዮዎች ይዤ የመጣው ምላሽ ለመስጠት ከዚህ በፊትም ተናግሬ አንድ ሁለት ቪዲዮም ሰርቼ አውቃለሁ። ዛሬም ደግሞ ከዚህ በኋላ የምታያቸውን ሁለት ሶስት ቪዲዮዎችን ይዤ መጥቻለሁ። እነዚህም ቪዲዮዎች እየሰማን በየመሃሉ እያቋረጥንም ሪአክሽን እንሰጥባቸዋለን ማለት ነው። ሪአክሽን እንሰጥባቸዋለን ምክንያቱም እንዲህ ያሉ ነገሮች ዝም ካልን ወይም ሰምተን ንቀን ከተውን እኛ ገብቶናል አንቀበልም። በመጀመሪያ በተረጋጋሚ ከሰማን እኛንም ያጠቃናል። በመቀጠል ደግሞ ለመጀመሪያ ጊዜ የሚሰሙትን ብዙ የማሰላሰል የመረዳት የልምድ ችግር ያለባቸውን ወይም ዝቅተኛ ልምድ ዝቅተኛ እውቀት ዝቅተኛ በሆነ የአንደርስታንዲንግ የመረዳት ደረጃ ላይ ያሉ ሰዎችን ሙሉ በሙሉ ያሰጣቸዋል ማለት ነው። ይሄ መሆን የለበትም። ይህንን ለመከላከል እንዲህ ያሉ ነገሮችን በዝምታ እናልፍም ማለት ነው። የመጀመሪያውን ቪዲዮ የተወሰነ እንስማስቲ። ኢትዮጵያ በአማቦች ፍላጎት የተገነባች ሀገር ናት። ኢትዮጵያ የምትባለው ሀገር ከጫፍ እስከ ጫፍ እንደ ሲሚንቶ አጣብቆ ያዛት አማራ የሚባለው ማህበረሰብ አሁን ተወደደም ተጠላ አንድ ነገር ተፈጥሯል። ይሄን የተፈጠረ ነገር ነው አጠናክረህ የምትንደረደረው እንጂ ሌሎቹ ማድረግ ያለባቸውን ያደርጋሉ። አቁም ብትለው አያቆምም። ያንተን ባንተ ቋንቋ ታዝሎ ተጣቆ ማጥላላው አይቀርም። እንደ ጥንዚዛ እያንቋረረበት ባልታጠበ ጉሮሮ እያንቋረረ ይሄንን እንዲህ ያሉ ነገሮችን ተቃውመን ስናገር ደግሞ አማራን ጣልተና ትላላችሁ። እኔ ግን አማራን አልነበረም በእውነቱ የምጠላው። አሁን ይሄን የሰማችሁትን ነገር ሁላችሁም እንደምትጠሉት ምናልባት እንደዚህኛው ሰገጤ ያሉናችሁ ሰዎች እንደዚህኛው ሰገጤ ሰው ያሉናችሁ ሰዎች ሁላችሁም በዚህ ነገር ላይ ይህን ነገር እንደምትጠሉ እርግጠኛ ነኝ። እንዲህ ያለ ጉዳይ ሲሰማ ያበሳጫል። አሁን ይሄ ሰው ሌሎችን ጎጠኞች ይላል። ራሱ ከሱ በላይ ድብን ያለ ጎጠኛ እኮ የለም እኮ። ሌባ ሌላን ሌባ ብሎ ሲሳደብ ማለት ነው። የማይሰርቀውን ሰው ሌባ ብሎ ሲሳደብ በሉት እንግዲህ። አሁን ይሄ ሰው እቺ ሀገር የተመሰረተችው በአማራ ፍላጎት ነው ይላል። ያ ማለት አማራ ባይፈልግ ሀገር አይመሰረትም ነበር ማለት ነው። ስለዚህ የሌሎችን የሀገር ባለቤትነት ሌሎች ኢትዮጵያውያን የኢትዮጵያ ብሔር ብሔረሰቦች እችን ሀገር በመመስረት በደምም በአጥንትም በገንዘብም በጉልበትም በጊዜም በሁሉ ነገር በእውቀትም ያዋጡትን ነገር በዜሮ አባስቶ በአማራ ፍላጎት መሰረተች ነች። አማራ ባይፈልግ ኖሮ አይመሰረትም እንደማለት ይናገራል። አሁን ይህ ሰው ወይም የዚህ ሰዎች ከዚህ ሰው ጋር ሀሳብ ሼር የሚያደርጉ ይህን ትክክል ነው ብሎ የሚቀበሉ ሰዎች ኢትዮጵያዊነት አንድነት ከጎጥ አስተሳሰብ ወጡ ሀገራችንን ብሎ የሚቆሉ ሸርምጦች ናቸው። ኢትዮጵያውያን አሁን በኢትዮጵያ ያሉ ብሔሮች ሀገራችንን ኢትዮጵያን ሀገራቸውን እንዲጠሩ ነው የሚያደርገው እንዲያ ነገር። ምክንያቱም በዚህ ቤት ላይ ድርሻ የላችሁም የኛ ነው እኛን የመሰረተን በእኛ ፍላጎት ትሄዳለች ነው የምለው። በእርግጥ ይህንን እነሱ እኛ አንፈቅድላቸውም እንጂ አኩርፍን የምንወጣ በሆን አኩርፍን እንድንወጣ ነው ሜጋፎን ማለት ነው። ኮንትሪቢዩሽናችንን አስተዋጽኦአችንን ሁሉ በዜሮ እያባዙ ማለት ነው። ሌላው እዚህ ላይ እንደሰማችሁት ሌሎች ነገሮችን ትኩረት ማድረግ አልፈልግም። የአማራ ባህል፣ የአማራ ቋንቋ፣ የአማራ ሃይማኖት እያለ ነው ስናገር የሰማችሁት። ሃይማኖት የምለው እንግዲህ ፕሮቴስታንት አይደለም እስልምና አይደለም ኦርቶዶክስ ነው። ለዚህ ነው ብዙ የኦርቶዶክስ እምነት ተከታዮች ጭምር ኦርቶዶክስ ከአማራ ጋር የተገናኘ የአማራ ባህል ምስፋፋበት አድርገን ስንገልጽ ኖ ኦርቶዶክስን አትንካብኝ፣ ሀዲያውን ኦርቶዶክስ አለ፣ ኦሮሞውን ኦርቶዶክስ አለ ትላላችሁ። እናንተ ሀዲያ ሆናችሁ ኦሮሞ ሆናችሁ ወላይታ ሆናችሁ ኦርቶዶክስ ሆናችሁ እናን አማራ የሆናችሁ ኦርቶዶክሶች ወይ አማራ ያልሆናችሁ ኦርቶዶክሶች ለምንድን ነው ኦርቶዶክስን የአማራ ሃይማኖት ተብሎ ሲገለጽ የእኛም ነው ማለት የማትችሉት? ነው ወይስ ስትጠመቁ የአማራነትንም ጭምር ነው የምትጠመቁት? የአማራን ባህልም ጭምር ነው እንደምትጠመቁት? እሱ ከሌለ መንግስተ ሰማያት የለም ወይ መዳን የለም? ጥያቄ ነው፣ መልሱልኝ። ስለዚህ የአማራ ባህል፣ የአማራ ቋንቋ፣ የአማራ ሃይማኖት የአንድ ህዝብ ባህል፣ ቋንቋ፣ ሃይማኖት፣ ታሪክ ኤቭሪቲንግ አህዳውያን የምንለው ነው። አንዳውያን
የሌሎችን የማይቀበሉ ማለት ነው። ይሄ እንዴት አድርገህ ከዚህ ጋር ትዘልቃለህ? እንዴት አድርገህ የጋራ ሀገር ማልታይ ናሽናል የሆነ ሀገር ይዘህ እንዴት ትቆያለህ? የአማራ ቋንቋ ቋንቋችንን ይላል። እናንተ የነገስታት ቋንቋ ነው፣ የኢትዮጵያ ቋንቋ ነው፣ ብሔራዊ ምናምን ትላለች። በእርግጥ ትላንት በሰራሁት ቪዲዮ ብሔራዊ እና የስራ ማለት ማለት እንደሆነ ነግራቸዋል። ብሔራዊ ቋንቋ ኢትዮጵያ ውስጥ ሊሆን የሚችል ቋንቋ የለም። ምክንያቱም ብሔራዊ ማለት የሀገሪቱ የሁሉም ህዝብ የሆነ ቋንቋ ነው። ሁሉም ህዝብ አንድ አይነት ቢሆኑ ወይም ያንን ቋንቋ ብቻ የሚናገሩ ቢሆን ወይም ደግሞ ሁሉም ያንን የሚችሉ ቢሆን በፈቃዳቸው ተመሰረተ ብሔራዊ ቋንቋ ሊኖር ይችላል። ለምሳሌ ሶማሌ ላይ ሶማሊያ የሚባል ሀገር ላይ ሶማሌኛ ቋንቋ ብሔራዊ ቋንቋ ነው። እንግሊዝ ውስጥ እንግሊሽ ላንጉጅ ብሔራዊ ቋንቋ ነው። ኦሮሞ ሀገር ቢሆን ኦሮምፋ ወይም አፋን ኦሮሞ ሀገር ብሔራዊ ቋንቋ ሊሆን እንደሚችል እና ግን እንደ ኢትዮጵያ ከ 80 ምናምን ቋንቋዎች ያሉበት ላይ ብሔራዊ ቋንቋ አይኖርም። የስራ ቋንቋ ነው የሚኖረው ብያቸው ነው። ለአሁኑ የስራ ቋንቋ አማርኛ ነው። ወደፊት ደግሞ ቅርብ ጊዜ አብይ ፕሮፖዝ ያደረገው አራት ቋንቋ አለ። አምስት አንድ ላይ ከአማርኛም ጋር አምስት ቋንቋ የስራ ቋንቋ ይሆናል በቅርብ ጊዜ። ከዛ ወደፊት ሙሉ የኢትዮጵያ ቋንቋ የስራ ቋንቋ ይሆናል ማለት ነው። አንድ ቋንቋ ከማንም አንዱ ከሌላው አይበልጥም አያንስም በምለው ይያዝና እንደዛ ይሆናል። ግን እዚህ ጋር እንዴት እንደምን በቋንቋችን ተለጥፎ እኛን እንደዚህ ይሰድቡናል፣ እንዲያደርጉናል ይላል። ታውቃላችሁ አይደለ? አንተ ግን እነሱ ቋንቋችንን እንትን ብለው በራሳችን ቋንቋ የጠቁ ነው ብለው ሲናገሩ አማርኛ ካልተናገርን ትላለ። ይህን ራሱ የምናገረው ይሄ ለእነሱም ጭምር ምናልባት እንድደርስ እንጂ እኔ በሀዲሳ ብናገር ይመርጣለሁ፣ በአፋን ኦሮሞ ወይ በእንግሊዝኛ ብናገር ይመርጣለሁ። እና እንደዚህ ያሉ ነገሮችን ሳታውቁ ብዙዎቻችሁ የተበላችሁ ነጥብ እየጣላችሁ ነው። እስቲ ወደ ቀጣዩ ቪዲዮ እንለፍና እችን ቪዲዮ ደግሞ እንስማ። ለዚህም ነገር መልስ ሊሆን የሚችል ነው። በደንብ ተከታተል። አልወድም ይሄ ኢትዮጵያዊ ብሎ አዋጊውን ኢትዮጵያዊ ማዋጉሽ ነው ምለው። እነ ማዋጉሽ ለኢትዮጵያ ጥቅም የላቸውም። የእውነት ኢትዮጵያዊ ግን የሌላውን ሰው መጀመሪያ ማክበር፣ በራሱ ኢትዮጵያዊነት ተማምኖ ከተማመንክ ሌላው የሚያስጠይቅህ ጉዳይ የለም። አንተን ፓስፖርት ጠያቂ የሾመህ የለም። ሁለት ሂስትሪ አለ። ከጣሊያን ጦርነት በፊት ዳይኖሶርስ ወር ኢን ኢትዮጵያ፣ እነሱ ኢትዮጵያዊ ናቸው። ከዛ በኋላ ደግሞ እንኩተው መጣ፣ የኔ ቢጠው። እኛ ደግሞ እንኩተዎች ነን፣ የትም ጦርነት ላይ አንታወቅም። ግን በኢትዮጵያዊነት ደግሞ ሲያብገነግነን ከማንም ምልጥ እንወዳታለን። እንደ ውሽማ ኢትዮጵያን ሀገር መሆኗ ቀርቶ እንደ ውሽማ ነው የምናያት። የኢትዮጵያ ነገር ሲመጣ እኔ ሂትለር ነኝ አለ አንዱ እዚህ ኮንፈረንስ ተደርጎ ኢትዮጵያ ነገር ሲ የሰውዬ ታማ ሐኪም ቤት ያስፈልገዋል። ይሄ ኢትዮጵያ ሂትለር ሁን አትልህም። አክብር ሌላውን ኢትዮጵያዊ በሃይማኖቱ በምኑ አትናቀው። ኢትዮጵያኖች አብረው በልተው ኑረዋል። ይሄ ነው እዚህ ጋር ቆማለሁ። ይህንን እንደሰማችሁት ነው እንግዲህ ኢትዮጵያዊነት መለኪያው በእነሱ የሚጀምር አይደለም። ከደቡብ ጫፍ እስከ ሰሜን ጫፍ፣ ከምስራቅ ጫፍ እስከ ምዕራብ ጫፍ ሁሉንም ያካተተ የሁሉም እንጂ የአንዱ ትዕቢተኛ ፓርት አይደለም። ይህንን በደንብ እየተረዳችሁ ትሄዱ አሪፍ ነው። ይህንን ካልኩ አጠር ባለ ቪዲዮ ላስደምጣቸው የፈለግኩት ምንድን ነው፣ እንደዚህ ያሉ ነገሮችን ስንሰማ የሀገር ፍቅር እንዲቀንስ ኮንትሪቡት የሚያደርጉ ሰዎች ናቸው። በነገራችን ላይ እነዚህን ሰዎች እንዲህ የሚናገሩ ፐብሊክ ወጥቶ በግልጽ እንዲህ ወጥቶ በህዝባዊ መድረኮች ላይ የሚናገሩ ሚዲያዎች ላይ የሚናገሩ ሰዎች ላይ መንግስት ዝምታን ነው የሚመርጠው፣ ወይ ደግሞ እነዚህ ያሉትን እንደዚህ ጽንፍ የያዘ ንግግር ሲናገሩ መንግስት በህግ ለመጠየቅ ፕሮሴስ ሲጀምር እንግዲህ ለዚሁ ነገር ተብሎ በተቋቋመው የሬዲዮ የቴሌቪዥን የሚዲያ ተቋማቻቸው መንጫጫት ይጀምራሉ። ፍትህ ፍትህ እያሉ ፍትህ ማለት እኮ ፍትህ ለሚያስፈልገው ምንም በደል ሳይፈጽም እየተበደለ ላለ ሰው ነው። በደል ፈጽሞ ለዛ በደል ለፈጸመው ጥፋት እየተቀጣ ያለን ሰው ላለ ሰው ፍትህ አይጠየቅም። ፍትህ መጠየቅ ያለበት እሱ ለበደለው አካላት ፍትህ ፍትህ ማለት ይህ እነዚህን ሰዎች ቶሎ ብላችሁ የእጃቸውን ስጡ። እዚህ ጋር ተበደለ ሰው አለ። ለተበደለ ሰው ፍትህ ነው መባል ያለበት። ሀገርን በድሎ ከሆነ ብሔር ብሔረሰብን ህዝብን በድሎ ከሆነ ለህዝቡ ፍትህ፣ እነዚህ ጽንፈኞች ላይ እርምጃ ይወሰድ ነው መባል ያለበት። ግን በተቃራኒው የፈለጉትን ተናግሮ የፈለጉትን ሰርተው ሲታሰሩ ፍትህ ፍትህ ብሎ ይጮሃሉ። መንግስትም ይሰማ የተወሰነ ጊዜ አስሮ ይለቃቸዋል። መልሶ ደግሞ እንደዛ አሁን ባለፈው ወላይታ ነኝ እያለ ግን ለአማራ ባርነት መገዛቱን ይፋ የሚያደርገው የታዲዮስ ታንቱ የሚባል ሼባ ምን እንደምናገር ተሰማላቸው አይደለ? አማራ እንደዚህ አማራ ከሁሉም ይበልጣል። እንደዛ ግን የታሪክ ተመራማሪ እያሉት ነው የሚገልጹት። ይበልጣል ብሎ የሚገልጸውን በታሪክ በባህል በቋንቋ ይበልጣል ያንሳል የሚባል አገላለጽ መጠቀም ኢስ ኖት ሳይንቲፊክ። የተለያየ ቋንቋ የተለያየ ባህል አለ እንጂ የሚበልጥና የሚያንስ የለም። የሳይንሱ ይሄ ነው።
ግን ይሄን የሚሳርጉ አማርኛ ይበልጣል አማራ ይበልጣል አማራ ባይ ይበልጣል አማራ እንትን ይበልጣል የሚል ወላይታ ነኝ የሚል አማራ ለአማራነት ባርነት የተገዘ ሰው ታስሮ ፍትህ ፍትህ ይላሉ። የምን ፍትህ ነው አሁን እንደዚህ ለተናገረው ነገር ይቀጣ እንጂ። ልክ እንደዚሁ እነዚህ ሰዎችን ተካትሎ መንግስት ማስጠየቅም ለማስጠየቅ ቢጀመርም በሚዲያዎቻቸው ይንጫጫሉ፣ ብሔር ብሔረሰቦች ዝም ይላሉ። የፈለጉትን ያህል እየመጡ በትውልድ ጭንቅላት ላይ ሀገርን እንድንጠላ የሀገር ፓትሪዮቲዝም እንዲጠፋ ስራ ይሰራሉ። ስለዚህ እናንተ ለማንኛውም ከእንደዚህ አይነት ነገር ተጠንቀቁ። እንደዚህ ያሉ ቅል ራሶችን እንደዚህ ያሉ ጭንቅላታቸው ላይ የማይረባ ነገር ብቻ የተጠራቀመባቸውን አትስሟቸው። ኢትዮጵያዊነት ሪል የሆነን ኢሜጅ አሳድጉ። ብዙ ብሔር፣ ብዙ ቋንቋ፣ ብዙ ባህል፣ ብዙ ፍላጎት፣ የሁሉም ኮንትሪቢሽን፣ የሁሉም አስተዋጽኦ ያቆማት ሀገር ወደፊት የሚያስቀጥላት ይሄ ሀገር ነው። ከዛ ውጭ አታላዩን ሰዎች የሚናገሩት ነገሮች ባትሰሙ የተመረጠ ነው። አዲስ ከሆናችሁ ሀዲያ ሚዲያ ሀውስን ሰብስክራይብ አድርጉ፣ ለሌሎች ጓደኞቻችሁም ሼር አድርጉ። ከታች ላይክ ካደረጋችሁ በኋላ በዛው መስመር ላይ ታንክስ የምትል ምልክት አለች፣ ሱፐር ታንክስ። በሱፐር ታንክስ ከሁለት ብር ጀምሮ ድጋፍ ማድረግ ትችላላችሁ። ሁለት ብር፣ 10 ብር፣ 50 ብር ድረስ አለ። እሱን ድጋፍ ማድረግ ትችላላችሁ። ጆይን ማድረግ የሚችሉ ደግሞ ከላይ ቻናሉ ላይ ገብታችሁ ጆይን የምላለ እሱ ላይ አንዳንድ ዲቴሎችን አስመዝግባችሁ በወር 2 ብር ማዋጣት ይቻላል። በእሱ ጆይን ማድረግ ትችላላችሁ። ጥያቄና አስተያየት ካላችሁ በውስጥ መስመርም ሆነ በኮሜንት ማስቀመጥ ትችላላችሁ። እያየን እንመልሳለን። መልካም ጊዜ ይሆንላችሁ።